ሰላም እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 2 ፕላንትስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 4ኛ ክፍል እንመማራለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። አብራችሁ ቆዩ። መልካም ቆይታ። ስለዚህ ዛሬ እንግዲህ ፎቶሲንቴሲስ ከሚለው ቶፒክ ጀምረን እየተማርን ለተወሰኑ ደቂቃዎች እንቆያለን ማለት ነው። ፎቶሲንቴሲስ እንግዲህ ግሪን ፕላንቶች ላይ ወይም አረንጓዴ እጽዋቶች ላይ የሚገኝ ፕሮሰስ ነው ማለት ነው። ከዚህ ቀደም እንግዲህ 9ኛ ክፍልም ሊሆን ይችላል ኦር 8ኛ ክፍል ሊሆን ይችላል ተምራችሁታል ብዬ አስባለሁ። ስለዚህ ፎቶሲንቴሲስ ማለት ምን ማለት ነው ከሚለው ጀምረን እንቀጥላለን ማለት ነው። Do you know that the leaves of a green plant are the largest food factories on the earth ይላል። በምድራችን እንግዲህ ፕላንቶች ፕሮዲውሰርስ ይባላሉ ወይም ምግብ መስራት የሚችሉ ሊቪንግ ኦርጋኒዝሞች እንደማለት ነው። ስለዚህ ፕላንቶች ላይ ሊፍ አለ። ይሄ ሊፍ ሰንላይትን አብዞርብ ያደርጋል፣ እንዲሁም ዋተርንም ይጠቀማል፣ ካርቦን ዳይኦክሳይድንም ይጠቀማል። ሰው እነዚህን ሶስት ነገሮችን በአንድ ላይ በማድረግ ፉድን ፕሮዲውስ ያደርጋል ማለት ነው። ኦኬ፣ ስለዚህ the largest food factory ነው ማለት ነው green plant. The product of leaves together with the photosynthetic productives of algae provides a food that support nearly all lives of the earth. እዚህ ጋር እንግዲህ በዋናነት አልጌ ይለናል። አልጌዎች እንግዲህ ግሪን ፕላንቶች ናቸው። በዓለማችን ላይ እጅግ በጣም ሰፊ የሚባለውን እጽዋት ክፍል የሚይዙት አልጌዎች ስለሆኑ ነው። Plants can prepare their own food by a photosynthesis. Thus, they are called producer or autotrophs or self-feeding. ታችኋል? producer, autotrophs or self-feeding ይባላሉ። እነዚህ ምኖች ፕላንቶች ማለት ነው። because they can make their own food using the process known as photosynthesis. photosynthesis በሚባለው ፕሮሰስ ምግባቸውን መስራት ስለሚችሉ ማዘጋጀት ስለሚችሉ ፕሮዲውሰር ወይም አውቶትሮፍ ወይም ደግሞ ሰልፍ ፊዲንግ እንላቸዋለን ማለት ነው። Beside making food for themselves, plants produce excess food for the vast consumer known as heterotrophs, feeding on plants and on others ይላል። አሁን እዚህ ጋር ፕላንቶች ለራሳቸው ከማዘጋጀት አልፈው ለአውቶትሮፎችም እየተረፉ ነው። ለሄተሮትሮፎች ማለት ነው። ሄተሮትሮፍ ማለት የራሱን የሆነ ምግብ ማዘጋጀት የማይችል በፕላንቶች ወይም በፕሮዲውሰሮች ወይም በአውቶትሮፎች ዲፔንዳንት የሆነ ማለት ነው። ለምሳሌ we can take an example እኛ ሰዎች we are a heterotroph እኛ የራሳችንን ምግብ ማዘጋጀት አንችልም። በፕላንቶች ነው ዲፔንድ የምንሆነው ማለት ነው። ፕላንቶች በሚያዘጋጁት ምግብ ነው ማለት ነው መኖር የምንችለው። ስለዚህ ሄተሮትሮፍ ውስጥ እንመደባለን። The basic source of energy that sustain life begin with sunlight. በዋናነት እንግዲህ ቤዚክ ሶርስ ኦፍ ኢነርጂ የምንለው ሰንላይት ነው። ሰንላይትን ማን አብዞርብ ያደርገዋል? ግሪን ፕላንቶች። ለምን ካል ፎቶሲንቴሲስ የሚባለው ፕሮሰስ ምንን ይጨምራል? የሰንላይት ኢነርጂን መጠቀምን ያካትታል። ሰንላይትን ይጠቀማል፣ ካርቦን ዳይኦክሳይድን ይጠቀማል፣ ዋተርን ይጠቀማል። ይህን ነገር ተጠቅሞ ነው ወደ ግሉኮስ የሚባለው የምግብ ክፍል የሚቀይረው ማለት ነው። In turn, sunlight is absorbed by the green pigment is known as the chlorophyll. chlorophyll የሚባለው እንግዲህ ግሪን ፕላንት ሊፋቸው ላይ የሚገኝ ኦርጋኔል ነው ወይም ክሎሮፕላስት የሚባለው ውስጥ የሚገኝ ክሎሮፊል የሚባል ግሪን ፒግመንት ነው። አገልግሎቱ ሰንላይትን አብዞርብ ማድረግ ነው። Thus, it can occur in organisms bearing chlorophyll such as green algae and higher plants, which enables them to trap solar energy and transform it into chemical energy. ባጭሩ ክሎሮፊል የሚባለው የሴል ክፍል የሰንላይት ኢነርጂን አብዞርብ ያደርግና ወደ ኬሚካል ኢነርጂ ቼንጅ ለማድረግ ይረዳል። ያ ኬሚካል ኢነርጂ ማን ነው? ግሉኮስ ነው። This process is known as photosynthesis. In this section, you will learn more about photosynthesis. Okay? ስለዚህ በዚህ ክፍል ውስጥ በዋናነት ፎቶሲንቴሲስ ምንድነው የሚለውን ነገር ዲቴል ነው የምናየው ማለት ነው። Next እዚህ ጋር photosynthetic apparatus
You have learned in subtopic 2.3.1 on this unit that the mesophyll layers of the leaf contain the largest numbers of the chloroplast, and it is in the best position to trap the maximum amount of solar energy. እንግዲህ ሚሶፊል ላየር እና ስፖንጂ ላየር የሚባሉ ነገሮች ካስታወሳችሁ ከዚህ ቀደም በተማርነው ክፍል ውስጥ ማለት ነው ሚሶፊል ላየር ላይ ከፍተኛ የክሎሮፕላስት መጠን አለ። ክሎሮፕላስት ደግሞ በውስጡ ምን ይዟል? ክሎሮፊል የሚባለውን ግሪን ፒግመንት ይዟል ማለት ነው። ስለዚህ የግሪን ፒግመንት አገልግሎቱ ሶላር ኢነርጂን ትራፕ ለማድረግ ወይም ለመሳብ ወይም ለመሰብሰብ ይጠቅማል ማለት ነው። እታች እንግዲህ ፊገር አለ እዚህ ጋር in the following figure illustrates the internal structure of the chloroplast which is termed as photosynthetic apparatus. okay ስለዚህ ከዚህ በኋላ photosynthetic apparatus ማን ነው ብትባሉ ማን ትላላችሁ? chloroplast ትላላችሁ ማለት ነው። chloroplast. Accordingly, there are two distinct parts of the chloroplast. ሁለት ክፍሎች አሉት። የማን? የክሎሮፕላስት። አንደኛው ማን ነው? ግራነም ይባላል። the granum and stroma. okay stroma and granum የሚባሉ ሁለት ክፍሎች አሉት ማለት ነው ክሎሮፕላስት። so እያንዳንዳቸውን እናያቸው እስኪ። granum. Granum consists of stacks of flattened sac, each of which is called thylakoid. okay thylakoid የሚባል ሳክ ይዟል ወይም flattened የሆነ ሳክ ይዟል። ያ flattened ሳክ thylakoid ይባላል። thylakoid. The granum contain the chlorophyll, enzyme and cofactor that participate in the light trapping phase of photosynthesis. granum ምን ይዟል አለ? ክሎሮፊል ይዟል። ይህ ክሎሮፊል ከክሎሮፊል በተጨማሪ ምንድነው? ኢንዛይም ይዟል፣ ኮፋክተሮችንም ይዟል። ሶስት ነገሮችን ነው ግራንም ያዘ ባይዘው ክሎሮፊል፣ ኢንዛይም እና ኮፋክተር። እነዚህ ነገሮች በምን ፓርቲሲፔት ያደርጋሉ? ሰንላይትን ትራፕ በማድረግ በምን ጊዜ? በፎቶሲንቴሲስ ፕሮሰስ ጊዜ ማለት ነው። ክሊር ለማድረግ ያክል ግራንም የሚባለው የክሎሮፕላስት ክፍል ታላኮይድ የሚባል ክፍል ይዟል። ይህ ታላኮይድ ደግሞ ሶስት ነገሮችን ይዟል፣ ክሎሮፊል፣ ኢንዛይም እና ኮፋክተር ይዟል። እነዚህ ነገሮች ሰንላይትን ትራፕ በማድረግ ፕሮሰስ ፓርቲሲፔት ያደርጋሉ ወይም ይሳተፋሉ ነው የሚለው። so it is here that the light reaction takes place. ስለዚህ ግራንም የሚባለው ክፍል ላይ ነው ላይት ሪያክሽን የሚካሄደው ማለት ነው። ላይት ሪያክሽን እና ዳርክ ሪያክሽን የሚባል ነገር አለ ባይዘው እዚህ ጋር ቀን የሚካሄድ ወይም ፀሐይ ባለበት ሰዓት የሚካሄድ ሪያክሽን እና ማታ በዳርክ ሰዓት የሚካሄድ ሪያክሽን አለ ሊቭ ላይ ማለት ነው ወይም እጽዋቶች ቅጠል ላይ። ሁለተኛው ስትሮማ ነው። ስትሮማ is a jelly-like colorless matrix which is takes for a sugar or carbohydrate synthesis through carbon fixation. ይህ ደግሞ ቦታ ነው። ምን አይነት ቦታ? ሱገር ወይም ካርቦሃይድሬት ሲንተሳይዝ የሚደረግበት ቦታ ነው። ምን አይነት ነው ካል ጄሊ ላይክ ከለርለስ ማትሪክስ ነው። ምናልባት እዚህ ጋር ስዕሉን ነው እስኪ። ስትሮማ ማለት ይሄ ክፍል ነው ስትሮማ የምንለው። ኦኬ ስትሮማ የምንለው ይሄ ነጩ ክፍል ነው ስትሮማ። ኤንድ እዚህ ጋር the green ክፍሎች ደግሞ ምን ይባላሉ? እነዚህ ታላኮይድ። ከዛ በኋላስ እቺ ጋር የተከበበችው ነገር ምን ትባላለች? ተመልከቱ ግራንም አለ። ሶስቶቹን ግራንም ይላቸዋል። አንዷ ታላኮይድ ትባላለች። ኦኬ ግራንም ማለት እነዚህ አረንጓዴ ነገሮች ናቸው። ከዛ ከአረንጓዴዎቹ አንዷ ታላኮይድ ትባላለች። ታላኮይድ ምን ይዛለች ብለናል? ክሎሮፊል ይዛለች ብለናል። ኮፋክተር ይዛለች ብለናል። ኢንዛይም ይዛለች ብለናል። ኦኬ ሶ ስትሮማ ምንድነው አገልግሎቱ? እንግዲህ ሱገር ወይም ካርቦሃይድሬት ሲንተሳይዝ ይደረጋል ስሩ carbon fixation ማለት ነው። it is a form of sugar produced in the stroma that is directly or indirectly converted into all organic compounds including amino acid, protein and lipid. so ምን እያልኩኝ ነው? ካርቦሃይድሬት ሲንተሳይዝ ይደረግበታል።
ከዛ አይዘር ዳይሬክትሊ ኦር ኢንዳይሬክትሊ ሊሆን ይችላል ኦር ኦርጋኒክ ኮምፓውንድ የሚባሉት ኢንክሉዲንግ አሚኖ አሲድ አለ፣ ፕሮቲን አለ፣ እንዲሁም ሊፒድ አለ። እነዚህ ሁሉም ኦርጋኒዝሞች ላይ ይገኛሉ። ባይ ዘ ወይ እነዚህ ለሊቪንግ ኦርጋኒዝም እጅግ በጣም አስፈላጊ የሚባሉ ኦርጋኒክ ኮምፓውንዶች ናቸው። አሚኖ አሲድ፣ ፕሮቲን እና ሊፒድ ማለት ነው። ሌላው ዘ ላይት አብዞርቢንግ ሲስተም ኢን ክሎሮፕላስት። እንዴት ነው ክሎሮፕላስት ውስጥ ላይት አብዞርብ የሚደረገው ስርዓቱም እንደሚመስለው? ኦኬ in this subsection you will learn the role of light absorbing pigment, mainly chlorophyll, and sunlight absorbed serve as agents of photochemical reaction in food synthesis or photosynthesis. በአጭሩ photochemical reaction ማለት photosynthesis ማለት ነው። The chloroplast consists of or contain chlorophyll, particularly chlorophyll and other light absorbing accessory pigments capable of absorbing light at different wavelengths. እንግዲህ በአጭሩ ክሎሮፕላስት ምን ይዟል አለ? ክሎሮፊል ይዟል። ክሎሮፊል እና ሌላ ልክ እንደ ክሎሮፊል ላይትን አብዞርብ ሊያደርግ የሚችል ፒግመንት ይዟል ይላል። ስለዚህ ክሎሮፊልም በሉት ይህ ላይት አብዞርብ ሊያደርግ የሚችል ሌላኛው ፒግመንት ላይት በተለያዩ ዌቭሌንግስ ምን ማድረግ ይችላል? አብዞርብ ማድረግ ይችላል ማለት ነው፣ ወይም መሳብ ይችላል። ከታች ፊገር አለ እዚህ ጋር ማለት ነው። እንደምታዩት ይሄ የተለያየ ዌቭሌንግዝ ነው። ኦኬ የተለያየ ዌቭሌንግዝ ነው። ስለዚህ ከዚህ ስዕል እንደምናየው ይላል the light absorbing pigments of the chloroplast absorb most of the visible light ranging from 400 to 700 ናኖሜትር። አብዞርብ የሚያደርገው እንግዲህ ቪዚብል የሆኑትን ላይቶች ነው። ከ400 እስከ 700 ናኖ ሜትር ያክል ዌቭሌንግዝ ያለው ማክሲመም ላይት absorption occurs at wavelengths from 400 to 500 nanometer and 600 to 700 nanometer. The blue and red light respectively. Light ranging from 500 to 600 nanometer that include green light is not absorbed. It is rather reflected. እታችኋል። አሁን እዚህ ጋር የተጠቀሱ ነገሮች አሉ። በዋናነት ከ400 እስከ 700 ያለውን ሬንጅ አብዞርብ ያደርጋል። ከዛ ማክሲመም ላይት አብዞርቤሽን ኦከር የሚደረገው ከ400 እስከ 500 ያለው ነው። ከ600 እስከ 700 ያለው ምን ይደረጋል? አብዞርብ ይደረጋል። ብሉ ኤንድ ሬድ ላይትስ ሪስፔክቲቭሊ። ይሄ የማን ነው? የብሉ ነው። ይሄኛው ደግሞ የሬድ ዌቭሌንግስ ነው ማለት ነው። ላይት ሬንጂንግ ፍሮም 500 to 600 ከሆነ ግን እዩት፣ ከ400 እስከ 500 ካለ በኋላ ከ500 እስከ 600 ዘሎት ነው ከ600 እስከ 700 ያለው። ስለዚህ ከ500 እስከ 600 ደግሞ ግሪን ነው። ግሪኑ አብዞርብ አይደረግም። ኢንስቴድ ኦፍ አብዞርቤሽን ይደረጋል ይላል፣ ሪፍሌክትድ ይደረጋል። ስለዚህ ብዙ ጊዜ አብዞርብ የሚደረገው ላይት ምን አይነት ላይት ነው? ብሉ ኤንድ ሬድ ነው ማለት ነው። ግሪን ከሆነ ሪፍሌክት ይደረጋል ማለት ነው። this is the reason why leaves look green። ስለዚህ ግሪን ላይት ግሪን ቅጠል ላይ ወይም አረንጓዴ ቅጠል ላይ ሲያርፉ ተመሳሳይ ስለሆኑ ሪፍሌክት ያደርጋል ነው ነገሩ። እዩ ለምሳሌ እዚህ ጋር አሁን እነዚህ ላይቶች ይታያቸዋል። ከ400 እስከ 500 እንደምታዩት ዌቭሌንግዙ ረጅም ነው፣ ወደ ላይ እየወጣ ነው። ኦኬ ሁሉም ወደ ላይ እየወጣ ነው። ስለዚህ በዚህ ጊዜ ምን ይደረጋል? አብዞርብ ይደረጋል። እዚህ amount of absorption amount of light absorbed by the pigment ይላል። እንደምታዩት እዚህ ላይ ማክሲመም አለ። ክሎሮፊል ቢ፣ ክሎሮፊል ኤ ምናምን የሚል ማለት ነው። ዜን ከ500 እስከ 600 ይወርዳል፣ ሙሉ ዜሮ ወደ ዜሮ ይወርዳል ማለት ነው። ዜን ከ600 እስከ 700 ደግሞ ስታዩ መልሶ ይነሳል። አሁን ከለሩን ይዩት እስኪ። ከ400 እስከ 500 እንደምታዩት ብሉ ከለር ነው እዚህ ጋር ያለው የሚታያችሁ። ከ500 እስከ 600 ደግሞ እዚህ ላይ በመሃላቸው ማን አለ? ግሪን አለ። ግሪን ሪፍሌክትድ ይደረጋል፣ አብዞርብ አይደረግም። ከ600 እስከ 700 ደግሞ ምንድን ነው ያለው? ሬድ ነው ያለው። ሬድ ነው ያለው። እዚህ ጋር ቢጫ ሊመስላችሁ ይችላል። 600 ላይ ነው ቢጫ ያለው። ኦኬ ስለዚህ ይህን ላይ የሚያብራራው ይህንን ስዕል ነው ማለት ነው። ሌላው ሜካኒዝምስ ኦፍ ፎቶሲንቴሲስ ሜካኒዝሙ ምን ይመስላል?
Photosynthesis consists of a number of photochemical and enzymatic reaction. በፎቶሲንቴሲስ ጊዜ እንግዲህ የተለያዩ ኬሚካል ሪአክሽኖች አሉ ብለናል። It is the sum total of the following two sub reaction. ሁለት አይነት ሪአክሽኖች አሉን። The light reaction ወይም day reaction የምንለውና the dark ወይም night reaction አለ። Dark reaction and light reaction። ስለዚህ ፎቶሲንቴቲክ ሜካኒዝሙ ሁለት አይነት ሪአክሽኖችን ይዟል ማለት ነው። ላይት ሪአክሽን as well as dark reaction ማለት ነው። The first one is light reaction. This is known as the light dependent stage. ያ ማለት ላይት ባለበት ሰዓት ብቻ ነው ሪአክሽኑ የሚካሄደው። It takes place in the granum. granum ቀድም ላይ ያለ ነው ታላኮይድ የሚባለው ፓርት የሚገኝበት ብለናል። ክሎሮፕላስት ውስጥ granum የሚባል ክፍልና ስትሮማ የሚባል ክፍሎች እንዳሉ አይተናል ከላይ ካስታውሳችሁ። ስለዚህ ግራንም ላይ ነው ቴክስ ፕሌስ የሚደረገው ላይት ሪአክሽን ማለት ነው። where the light absorbing system mainly chlorophyll occur. ስለዚህ ግራንም ላይ ከፍተኛ የሆነ ክሎሮፊል አለ፣ ላይትን አብዞርብ ያደርጋል። ስለዚህ ላይት ሪአክሽኑ ይካሄዳል ማለት ነው። here the granum is organized as a photosystems and electron transport system. The photosystem consists of chlorophyll that absorbs sunlight maximally at blue and red range of light spectrum. አይታችኋል። ክሎሮፊል የሚባለው ሲስተም ወይም ፎቶሲስተም ሰንላይትን በማክሲመም ወይም በከፍተኛ መጠን አብዞርብ ያደርጋል። ስፔሻሊ ብሉ እና ሬድ ላይት ስፔክትረሙን ማለት ነው። ግሪን ከሆነ ግን ምን ይሆናል ብለናል? ሪፍሌክት ይደረጋል ብለናል። The light absorbed by the chlorophyll will እንግዲህ አብዞርብ የተደረገው በክሎሮፊል አብዞርብ የተደረገው ላይት ምን ሊሆን ይችላል ካል ከነዚህ ከሁለቶቹ ነገሮች መካከል ይሆናል ማለት ነው። የመጀመሪያው ስፕሊት ዋተር ሞለኪውል ተመልከቱ። አሁን እዚህ ላይ ክሊር ይሆንላችሁ ወይም ግልጽ ይሆንላችሁ። ላይት በክሎሮፊል አብዞርብ መሆኑ በፎቶሲንቴሲስ ፕሮሰስ ጊዜ ጠቀሜታው ምንድነው ስንል አንደኛው ስፕሊት the water molecule that is H2O into hydrogen and oxygen ዋተርን ለሁለት ስፕሊት ማድረግ ነው። እንደምን እንደ ኢንዛይም ወይም እንደ ምን ሆኖ ያገለግላል ማለት ነው? እንደ ካታሊስት። ኦኬ እንደ ካታሊስት ወይም አፈጣጣኝ ሆኖ ያገለግላል ማለት ነው። this is known as photolysis ይባላል ይሄ ፕሮሰስ። photolysis ማለት the split of water into hydrogen and oxygen ማለት ነው። the oxygen is released to the atmosphere through a leaf stomata አይታችኋል። ከዛ በፎቶሲንቴሲስ ጊዜ እንግዲህ የሚካሄደው ፕሮሰስ ምንድነው ብያችኋለሁ? አንደኛ ላይት አብዞርብ ይደረጋል፣ ሁለተኛ ዋተር አለ፣ ከዛ ካርቦን ዳይኦክሳይድ ሶስቱ ነገሮች በአንድ ላይ ሆነው ነው ግሉኮስን ፎርም የሚያደርጉት ብለናል። ስለዚህ ዋተር ከገባ በኋላ ምን ይደረጋል? ወደ ሃይድሮጅን እና ወደ ኦክሲጅን ስፕሊት ይደረግና ፕላንቶች ምንን ይተነፍሳሉ? ወደ ውጭ ኦክሲጅንን። ስለዚህ በስቶማታቸው ወይም በመተንፈሻ በቀዳዳዋ ኦክሲጅን ወደ ውጭ ይለቀቃል። በዛ ምክንያት ግሪን ፕላንቶች ኦክሲጅንን በማምረት ደረጃ ከፍተኛ ቦታውን ይዛሉ ማለት ነው። ቀጣይ excite some electrons in the chlorophyll molecules to the higher energy level which passes down the ETS electrotransport system ማለት ነው እዚህ ላይ and generate high energy ATP molecule ATP ምንድነው? እዚህ ጋር ስምንተኛ ክፍል ተምራችሁታል ይሄን ATP ምን እንደሆነ። አድኖሳይን ትራይፎስፌት ማለት ነው። አድኖሳይን ትራይፎስፌት ማለት ፉድ ስቶር የሚደረግበት ዋይ ነው ወይም መንገድ ነው። so the ATP and the hydrogen harvested during the light reaction will be used as an input in the stroma where converters of carbon dioxide to the carbohydrate takes place ይላል። ስለዚህ በላይት ሪአክሽን ጊዜ ምን እናገኛለን? አንደኛ ATP ጀነሬት ይደረጋል፣ ሁለተኛ ሃይድሮጅንን አግኝተናል። so ATP እና ሃይድሮጅን ካገኘን በኋላ በካርቦን ዳይኦክሳይድ ፊክሴሽን ወይም ላይ ያየነው ነገር አለ ታስታውሳችሁ። ካርቦን ዳይኦክሳይድ ፊክሴሽን አገልግሎቱ ምንድነው? ካርቦሃይድሬትን ፕሮዲዩስ ማድረግ ነው ወይም ፎርም ማድረግ ነው ማለት ነው። ስለዚህ በዛ ጊዜ እነዚህ ሁለት ነገሮች አገልግሎት ላይ ይውላሉ ማለት ነው። so በላይት ሪአክሽን ጊዜ ዋና ነገሮች ምንላቸው ምንድናቸው? አንደኛ ዋተር ለሁለት ስፕሊት ይደረጋል ወደ ሃይድሮጅን እና ኦክሲጅን። ሃይድሮጅን ይቀመጣል፣ ኦክሲጅን ወደ ውጭ ሪሊዝ ይደረጋል።
ሁለተኛ ነገር እዚህ ላይ ያስቀመጥነው higher energy level passes down the ETS and generate high energy ATP ባጭሩ ATP ሞለኪውል ፕሮዲዩስ ይደረጋል በከፍተኛ ሁኔታ ማለት ነው። ይህ ATP እና ሃይድሮጅኑ ደግሞ harvested during the light reaction will be used as an input in the stroma while conversions of carbon dioxide to carbohydrate takes place ባጭሩ ከላይ በላይት ሪያክሽን ያገኘ ነው ATP እና ሃይድሮጅን ካርቦን ዳይኦክሳይድን ወደ ካርቦሃይድሬት ለመቀየር እንደ ኢንፑት ሆኖ ያገለግለናል ማለት ነው። መቼ ነው የሚቀየረው ካል ያ ማለት ካርቦን ዳይኦክሳይድ ወደ ካርቦሃይድሬት መቼ ነው የሚቀየረው ካል እዚህ ጋር ዳርክ ሪያክሽኑ ላይ እናየዋለን። ዳርክ ሪያክሽኑ ላይ ነው የሚቀየረው። ዳርክ ሪያክሽን is also known as light independent stage ይባላል። በላይት ዲፔንዳንት አይደለም because it occurs in the absence of light as long as there is a sufficient amount of hydrogen and ATP supply from the light reaction. ዳርክ ሪያክሽን እንዴት እንደሚካሄዱ ሃይድሮጅን እና ኤቲፒን በላይት ሪያክሽን አግኝተናል። እንደ ኢንፑት እናስቀምጥና በዳርክ ሪያክሽን ጊዜ እንጠቀማቸዋለን ማለት ነው። The dark reaction in the zymatic reaction, hydrogen plus ion indirectly combines with carbon dioxide in the stroma of the chloroplast. አሁን እዚህ ጋር እንዳትወዛገቡ ላይት ሪያክሽን የሚካሄደው ግራንም ላይ ነው። ኢንዳይሬክት ሪያክሽን የሚካሄደው ደግሞ ስትሮማ የሚባለው የክሎሮፕላስት ክፍል ነው። ክሎሮፕላስት ሁለት ነገሮችን ይዟል ብለናል። ግራንም እና ማንን ስትሮማን። ግራንም አገልግሎቱ ለላይት ሪያክሽን ነው። ኤንድ ስትሮማ ደግሞ አገልግሎቱ ለዳርክ ሪያክሽን ነው። በላይት ሪያክሽን ጊዜ ዋተርን ለሁለት ስፕሊት አድርገናል። ሃይድሮጅን እና ኦክሲጅን ወደ ውጭ እንዲወጣ ተደርጓል። ተተንፍሶ ተወጥቷል በስቶማት አማካኝነት። ከዛ ኤቲፒ እና ሃይድሮጅን ተገኘ። ኤቲፒ እና ሃይድሮጅን በላይት ሪያክሽን ካገኘን በኋላ ዳርክ ሪያክሽን ላይ እንደ ኢንፑት አድርገን እንጠቀመዋለን። ከዛ ካርቦን ዳይኦክሳይድን ወደ ካርቦሃይድሬት ወይም ግሉኮስ ቼንጅ ለማድረግ እንጠቀምበታለን ማለት ነው። So the process is known as carbon fixation ይባላል። ካርቦን ፊክሴሽን ማለት ካርቦን ዳይኦክሳይድን ወደ ግሉኮስ ወይም ወደ ካርቦሃይድሬት መቀየር ነው። ምንም በመጠቀም ሃይድሮጅን እና ኤቲፒን በመጠቀም ማለት ነው። ግሉኮስ or carbohydrate is the immediate results of dark reaction. የዳርክ ሪያክሽን immediate result ወይም ውጤት ምንድነው? ግሉኮስ ነው ወይም ካርቦሃይድሬት መስራት። The overall chemical reactions of the photosynthesis can be summed up in the following reaction or equation. 6 mole of carbon dioxide plus 6 mole of water which can produce glucose C6H12O6 ማለት ግሉኮስ ነው plus oxygen. እዚህ ጋር ምን ያስፈልጋል? ክሎሮፊል አለ ከዛ ሰንላይት። በክሎሮፊል አማካኝነት ሰንላይቱ ምን ይደረጋል? አብዞርብ ይደረጋል። የሰንላይት አገልግሎት በፎቶሲንቴሲስ ጊዜ ምንድነው ከተባላችሁ ዋተርን ወደ ሃይድሮጅን እና ወደ ኦክሲጅን ስፕሊት ማድረግ ነው። ስፕሊት ከሆነ በኋላ ኦክሲጅን ወደ ውጭ ይወጣል፣ ሃይድሮጅን ይቀመጣል ማለት ነው። ዴይ ሪያክሽን ወይም ላይት ሪያክሽን ላይ የተገኘ ውጤት ነው። ከዛ ኤቲፒም በከፍተኛ ሁኔታ ይመረታል። ከዛ በዳርክ ሪያክሽን ጊዜ ይህን ካርቦን ዳይኦክሳይድ ከሃይድሮጅኑ ጋራ ሪያክት በማድረግ ግሉኮስ ወይም ካርቦሃይድሬት ፎርም ይደረጋል ማለት ነው። ስለዚህ በዚህ ወይ ዳርክ ሪያክሽን እና ላይት ሪያክሽንን መረዳት ያስፈልጋል ማለት ነው። እዚህ ጋር የመጨረሻ ፖይንት ቴስቲንግ ዘ ሊፍ ፎር ስታርች የሚል ቶፒክ አለ። A simple way of demonstrating food synthesis in leaf is testing leaf for starch. አሁን ቅጠል ምግብ ማዘጋጀቱን ወይም ስታርች ማዘጋጀቱን ለማወቅ ቅጠሉን ስታርች መኖር አለመኖሩን ቴስት ማድረግ ነው ማለት ነው። You can easily see the effects of iodine on starch. If you put iodine solution on the powdered starch, a piece of bread or potato slice, a blue-black color will develop confirming the presence of starch. However, a cuticles of the leaf is impermeable to iodine. Moreover, the leaves has a green pigment chlorophyll that interfere with the coloring effects of iodine. The next experiment will enable that you should do to solve those two problems before testing the leaf for starch ይላል። እዚህ ጋር ምን መሰላችሁ የሚለው ለምሳሌ ማለት የሆነ ቅጠል ላይ ስታርች መኖሩን ለማወቅ አዮዲን በማድረግ
ከለሩን ሲቀይር ማወቅ ይቻላል ይላል። ለምሳሌ የዳቦ ወይም የድንች ፒስ ወይም ሽርፍራፊ ነገር ወይም ስላይስ ነገር ወስዳችሁ አዮዲን ብታደርጉበት ከለሩ ወደ ብሉ ብላክ ከለር ይቀየራል ይላል። ከዛ ግን ቅጠሉ ጋር ደግሞ አድ ብታደርጉት አዮዲን ብትጨምሩበት ኩቲክል የሚባል ፓርት ስላለው ቅጠሉ ላይ አዮዲን ወደ ውስጡ እንዳያልፍ ይከለክለዋል ይላል። ስለዚህ እሱን ነገር ለማስወገድ ኦኬ እሱን ነገር አስወግደን የአዮዲንን ኢፌክት ለማየት እዚህ ጋር ኤክስፐሪመንት አለ። ኤክስፐሪመንቱን ተከታተሉ ነው የሚለው። ስለዚህ ስቴፖች አሉ አዮዲን ቴስቱን ለማየት ማለት ነው። ስለዚህ እዚህ ላይ ቀለል ባለ ወይ ልንገራችሁ። መጀመሪያ ሊፉን ኢን ቦይል ዋተር ወይም በፈላ ውሃ ቅጠሉን መቀቀል ነው። የሚቀቀለው ለምንድን ነው? ኩቲክሉ ወይም የላይኛው ዋክሲ ኩቲክል የሚባል ስላለ ዋክሲ ኩቲክል ወደ ውስጥ አዮዲኑ እንዳይገባ ስለሚከለክለው ነው ማለት ነው። እሱን በመቀቀል እንዲለቅ ማድረግ። ከዛ እዚህ ጋር እንደምታዩት ተርኖፍ እናደርገዋለን በንሰን በርነሩን ወይም ማንደጃውን ማለት ነው፣ እናጠፋዋለን። እንደምታዩት አረንጓዴ የነበረው ነገር ወደ ሌላ ተቀየረ። ከዛ በኋላ ኮልድ ዋተር ላይ እናስገባዋለን። ከዛስ አዮዲን ሶሉሽን ውስጥ እናስገባዋለን ማለት ነው። ስለዚህ በቀላሉ ከለር ቼንጅ ሲያመጣ ማየት እንችላለን ማለት ነው። ኦኬ በዛዋይ ቅጠል ላይ ስታርች መኖሩን ለማወቅ አዮዲን ውስጥ ስናስገባው ከለር ቼንጅ ያመጣል ይላል ማለት ነው። እሱ በኤክስፐሪመንት ምናልባት እድሉን ካገኛችሁ ሆምሩም ቲቸራችሁ ጋር ቼክ ማድረግ ትችላላችሁ ማለት ነው። ሌላኛው በዚህ ክፍል ውስጥ የምናየው እንግዲህ አጠር ለማድረግ እንሞክራለን፣ አጠር አድርገን ለማየት ማለት ነው። ትራንስፖርቲንግ ፕላንት። ፕላንት ላይ ያለው ትራንስፖርት ምን ይመስላል? ትራንስፖርቲንግ ሲስተም ኢን ፕላንት። ስለ ትራንስፖርቲንግ ሲስተም እንግዲህ ከዚህ ቀደም ተማምረናል። ቫስኩላር በንድል የሚባል ነገር አለ። ቫስኩላር በንድል እንግዲህ ዛይለም ኤንድ ፋይለም የሚባሉ ነገሮች ወይም ትራንስፖርቲንግ ቨዝል ማለት ነው። ቤዚካሊ ዴር አር ቱ ታይፕስ ኦፍ ትራንስፖርቲንግ ቨዝል ዶስ አር ደ ዛይለም ኤንድ ፋይለም የሚባሉ ፓርቶች እንዳሉ አይተናል። ዛይለም ምንን ትራንስፖርት ያደርጋል፣ ፋይለም ምንን ትራንስፖርት ያደርጋል፣ ከዚህ ቀደም አይተነዋል። ኤኒዌይስ እነዚህ ሁለት ነገሮች ምን ይባላሉ? ቫስኩላር በንድል ተብለው ይጠራሉ። ቫስኩላር በንድል ዋተር ኢን ሚነራል ኢዝ ትራንስፖርትድ ፍሮም ዘ ሩት ቱ ዘ ሊፍ ቫያ ዘ ስቲም ስሩ ኤ ኮንዳክቲንግ ቨዝል ኢዝ ናውን አስ ዛይለም። አይታችኋል። እንግዲህ ዋተር ኢን ሚነራል የሚባሉ ነገሮች ለፕላንቱ አስፈላጊ ስለሆኑ ከሶይሉ ላይ ወይም ካፈሩ ላይ እየተመረጡ ወደ ስሩ አልፈው ከስሩ አልፈው በግንዱ በኩል ብለው ወደ ቅጠሉ ይሄዳሉ ማለት ነው። ሶ በምኑ ነው የሚሄዱ ካል ዛይለም በሚባለው ትራንስፖርት ቨዝል ይተላለፋሉ ማለት ነው። which consists of elongated dead cell joined end to end form a continuous vessel። እንግዲህ ዴድ የሆኑ ሴሎች ናቸው ያሉት፣ ጆይን ሆነዋል፣ ኤንድ ቱ ኤንድ ጆይን ሆነዋል ማለት ነው። on the other hand organic matter ያ ማለት ፉድ የሚባለው ፓርት ደግሞ manufactured in the leaf is transported to the rest of the opposed to the xylem. Phylum consists of a living cell arranged end to end allowing transports of food that is sucrose or amino acid up and down the plant። ተመልከቱ እዚህ ጋር ሌላኛው ደግሞ ቨዝል ፋይለም ነው የሚባለው። ፋይለም ኦርጋኒክ ማተር ወይም ፉድ የሚባለውን ፓርት ማንፋክቸርድ ከሆነ በኋላ ከቦታው ቦታ ትራንስፖርት የሚያደርግ ነው ማለት ነው። ስለዚህ እነዚህ ሁለት አይነት ትራንስፖርቴሽኖች ምን ናቸው? ዛይለም እና ፋይለም ናቸው። ዛይለም ምን ይዛል ብለናል? ዋተር ኤንድ ሚነራሎችን ይዞ ይንቀሳቀሳል ከስሩ ማለት ነው፣ ወይም ካፈሩ እየመረጠ በስሩ በኩል ብሎ ወደ እጽዋቱ ሙሉ አካል ይወስዳል። ኤንድ ፉድ ደግሞ ትራንስፖርት የሚደረገው በፋይለም ነው ማለት ነው። ሶ ዚስ ኢዝ ናውን አስ ትራንስሎኬሽን ይባላል። ትራንስሎኬሽን ማለት ሚነራል እና ዋተር ከቦታ ቦታ መንቀሳቀስ እንዲሁም ፉድ ከቦታ ቦታ መንቀሳቀስ ትራንስሎኬሽን እንለዋለን። ኢን ጀነራል ኢት ሃፕንስ ቢትዊን ዌር ደ ሰብስታንስ አር ሜድ that means the source and where they are used or stored። ኦኬ ስለዚህ እንዴት ነው ትራንስፖርት የሚደረገው ካል ሶርስ ይወስነዋል። ለምሳሌ ዋተር ኤንድ ሚነራል ትራንስፖርት የሚደረገው ከምኑ ነው? ከሶይሉ ነው። ስለዚህ ከሶይሉ ወደ ስቴሙ ከዛም ወደ ቅጠሉ እያለ ይሄዳል። ኦኬ ፋይለምስ ምንድነው የሚሰራው ካል ከቅጠሉ ወደ ሌሎች ቦታዎች ይዞ ይሄዳል። ቅጠሉ ላይ ምን ይደረጋል? ፎቶሲንቴሲስ ስላለ ምግብ ፕሮዲዩስ ይደረጋል ወይም ማንፋክቸር ይደረጋል። ከዛ አንደኛ ፕላንቱ የሚጠቀመው ኢነርጂ ካለ ወደ ፕላንቱ ፓርት ይዞ ይሄዳል። ሁለተኛ ደግሞ ስቶር የሚደረግበት ስቶሬጅ ኤሪያዎች አሉ፣ ወደዛ እየወሰደ ያከማቻል ማለት ነው። ስለዚህ እዚህ ጋር ይዩት፣ አሁን ሩት ነው።
ሩትስ ቫስኩላር በንድል ሩት ላይ ብቻ ሳይሆን ስቲም ላይ አለ ባይዘው ወይ ዛይለም እና ፋይለም። ስለዚህ ይቺ መሃሏን ይዋት መሃሏን ቀዩዋ ክፍል ዛይለም ትባላለች። ዋተርንና ሚነራልን ነው የምታንቀሳቀስ። እዚች ጋር ደግሞ እነዚህ አራቱ ዶት የመሰሉ ነገሮች ፋይለም ናቸው። ፋይለም ደግሞ ምን ትራንስፖርት ያደርጋል? ፉድን ትራንስፖርት ያደርጋል ማለት ነው። ኦኬ ስለዚህ እዚህ ጋር ያለው ነገር ስለሱ ነገር ነው የሚዋለው። Sugar synthesized in the leaf is converted into starch and accumulated in the storage organs of plant such as root, stem, tuber, leaf, seeds, fruits of a plant ይላል። ሱገር ሰንተሳይዝ ይደረግና ወደ ምን ኮንቨርት ይደረጋል? ወደ ስታርች። ለምንድን ነው ሱገር እንደሆነ የማይቀጥለው ወይም ግሉኮስ እንደሆነ የማይቀጥለው ካል ሱገር ማለት ወይም ግሉኮስ ማለት በአጭሩ በቀላሉ ሊፈራርስ የሚችል ወይም ሶሊብል ሊሆን የሚችል ነገር ስለሆነ ወደ ስትሮንግ ወደሆነ ሰብስታንስ መቀየር መቻል አለበት ማለት ነው። ወይም ወደ ኢንሶሊብል ወደሆነ ወደ ስታርች መቀየር መቻል አለበት። ዚን ይሄ ስታርች አኮሙሌት ይደረጋል ወይም ስቶር ይደረጋል። የት ላይ ካል ስቶሬጅ ኤሪያዎች ላይ ለምሳሌ ፕላንቱ ግንድ ላይ ሊሆን ይችላል፣ ወይም ስር ላይ ሊሆን ይችላል፣ ወይም ቅጠሉ ላይ ሊሆን ይችላል፣ ወይም ሲዱ ላይ ሊሆን ይችላል፣ ወይም ፍሬው ላይ ሊሆን ይችላል ማለት ነው። ኦኬ ዘሩ ላይ፣ ፍሬው ላይ፣ ቅጠሉ ላይ፣ ግንዱ ላይ። እንግዲህ አይታችሁ ከሆነ የተለያዩ ፕላንቶች ግንዳቸው የሚበላ፣ ስራቸው የሚበላ፣ ፍሬያቸው የሚበላ፣ ዘራቸው የሚበላ ሶ በዚህ መሰረት ይሄ ስታርች እየሄደ አስፈላጊው ቦታ ላይ ስቶር ይደረጋል ማለት ነው። We human beings take advantage of food in this storage organ. Starch from plant is a good source of energy that we need in our diet. እንግዲህ ይህ ስታርች አንዱ የፕላንት ክፍል ላይ ይጠራቀማል። ከዛኛው ወስደን እንላለን እንመገበዋለን ማለት ነው። ለምሳሌ ስንዴ ብንወስድ ስንዴ ስታርቹ የት ነው የሚጠራቀም ካል ዘሩ ላይ ሲዱ ላይ ማለት ነው። ብርቱካን የት ነው የሚጠራቀም ካል ፍሬው ላይ ወይም ፍሩቱ ላይ ማለት ነው። ሸኮራ አገዳ ምኑ ጋር የሚቀመጥ ካል ግንዱ ላይ ማለት ነው። ስለዚህ በዛዋይ ፋይለም የሚባለው ትራንስፖርት ቨንድል ስታርቹን እየወሰደ የሚያስፈልግበት ቦታ ወይም እንደ ፕላንቱ ኮንዲሽን እየወሰደ ያጠራቅማል ማለት ነው። ኦኬ ሌላው ሜካኒዝም ኦፍ ትራንስፖርት ኢን ፕላንት ሜካኒዝም አፕቴክ ኦፍ ዋተር ኤንድ ሚነራል የሚል ነገር አለን። አፕቴክ ማለት ከሶይሉ ላይ ወደ ፕላንቱ ይዞ መሄድ ማለት ነው። ዋተር ፍሮም ዘ ሶይል ፈርስት ኢንተር ቱ ዘ ሩት ስሩ ዘ ሩት ሄር። መጀመሪያ ዋተር ከአፈሩ ላይ ወዴት ያልፋል? ወደ ሩቱ። በየት በኩል? በሩት ሄሩ አማካኝነት ማለት ነው። ዘስ አር ኢሎንጌትድ ሲንግል ሴል ዛት ፕሮቫይድ ኤ ላርጅ ሰርፌስ ኤሪያ ፎሎዊንግ ሞር ዋተር ቱ ኢንተር ኢንቱ ዘ ሩት። እንግዲህ ላርጅ የሆነ ሰርፌስ ኤሪያ ያለው የሚል ማለት ነው ሩት ሄሩን ማለት ነው። ስለዚህ ሩት ሄሩ ምንን አብዞርብ ያደርጋል? ዋተርን ፍሮም ዘ ሶይል ማለት ነው። ሚነራል also enter the root together with a water. ሚነራል ከውሃ ጋር አብሮ ምን ይላል? በሩቱ በኩል ይገባል ማለት ነው። ይህ ፕሮሰስ ምን ይባላል? አብዞርፕሽን ይባላል። አብዞርፕሽን ምንድነው? አብዞርብ የሚደረገው ዋተር እና ሚነራል ማለት ነው። ዋተር entering the root passes from the cell to cell enter by osmosis across a cell membrane and cytoplasm or freely flow by diffusion along a porous cell wall. እንግዲህ እዚህ ላይ ኦስሞሲስ ስንል ምንድነው? ፕሮሰስ ነው። ኦስሞሲስ ማለት it is the movement of water molecule from high concentration to low concentration. ሶይል ላይ high concentration የሆነ ዋተር አለ፣ ፕላንቱ ላይ ደግሞ low concentration of ዋተር አለ። ስለዚህ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ሙቭ ማድረግ ዛት ኢዝ ኮልድ ምን ይባላል? ኦስሞሲስ እንለዋለን። ዲፊውዥን ከሆነ ደግሞ the movement of substance ነው from high concentration to low concentration ማለት ነው። This water passes passively without spending additional energy. እንግዲህ ፓሲቭ ትራንስፖርት እና አክቲቭ ትራንስፖርት የሚባል 9ኛ ክፍል ተምራችኋል። ፓሲቭ ከሆነ ኢነርጂ ሳይጠቀም፣ አክቲቭ ከሆነ ደግሞ ኢነርጂ ተጠቅሞ ማለት ነው። across the root cell and reaches the root xylem ይላል። Water in the root xylem is pulled upward passively by the transpiration pole. This is pulling force caused by transpiration. It is the main force responsible for water passing all the way from the root to the leaf through the xylem vessel. During transpiration, water that evaporates from leaf serve as
a mechanism to pull or drag water from the root ይላል። ባጭሩ እዚህ ጋር ይዩት ስሩ አለ ስሩ ጋር እዚህ ጋር ምን አለ ዋተር አለ ሚነራሎች አሉ ከዛ በዚህ በግንዱ በኩል አልፎ ይሄዳል ይሄን አጉልተን ስናየው እንደዚህ አይነት ነገር ይሰጠናል እዚህ ጋር ምን አለ two types of water conducting cell አለ እዚህ ጋር ኦኬ ይቺ ደግሞ ሞር ስትጎላ እንደምትዋት እዩ አሁን ይሄ ዋተር ነው ባይዘው H2O ነው H2O ነው H2O question due to the hydrogen bond between water molecules help hold together the columns of water within the cell ይላል እዚህ ጋር ደግሞ ዋተሩ መልሶ ምን ያደርጋል ላይብሬት ያደርጋል ወይም ኢቫፖሬት ያደርጋል ማለት ነው በምን አማካኝነት በፀሐይ ብርሃን ወይም በሙቀት አማካኝነት ማለት ነው mineral enter the root in the ionic or charged forms either passively or actively ሚነራሎች ደግሞ ወደ ፕላንቱ ሲያልፉ አዮኒክ ፎርም ሆነው ነው passively ሊሆን ይችላል or actively passively ማለት ያለ ኢነርጂ and actively ደግሞ ኢነርጂን በመጠቀም ሊሆን ይችላል they are taken actively cell spending energy when concentration higher in plant cell than outside of the cell ያ ማለት from high concentration to low concentration ከሆነ ኢነርጂ አይጠቀም from low concentration to high concentration ከሆነ ግን ኢነርጂ ይጠቀማል ማለት ነው ኦኬ ሌላኛው translocation of organic matter ቀደም ላይ ምንድነው ትራንስፖርት ይሆናል ያልነው ዋተር እና ሚነራል እንዴት እንደሚሄድ በዛ ይለም አይተናል አሁን ደግሞ translocation of organic matter ስንል ፉድስ እንዴት ትራንስፖርት ይሆናል translocation in plant is a shift of transport of food from the site of synthesis or source which is the leaf to the site of utilization or storage sink which can be either the stem or the root እንግዲህ translocation ማለት the movement of organic material ነው from one part of the plant to the other ነው በዋናነት የት ነው ማኑፋክቸር የሚደረገው ቅጠሉ ላይ ነው ከቅጠሉ either ለዩቲላይዜሽን ወይም ለጥቅም ወይም ለመጠቀም ሊሆን ይችላል ፕላንቱ ለመጠቀም ሊሆን ይችላል or store ለማድረግ ሊሆን ይችላል ወደ ስሩ ወይም ወደ ስቲሙ ይዞ መጓዝ ማለት ነው translocation occurs through the phylum which is made up of living cell ኦኬ phylum ምን አይነት ነው living cell ነው xylem ደግሞ dead cell ሆኖ end to end የተያያዙ ናቸው ስንል ነበር it is an active transport where the living phylum cell use energy obtained from metabolic process እዚህ ጋር በምን ጊዜ phylum ፉድን ትራንስፖርት ሲያደርግ አክቲቭ ትራንስፖርቲንግ ይጠቀማል ያ ማለት ኢነርጂ ይጠቀማል ማለት ነው ከየት ያመጣው ኢነርጂ በሜታቦሊክ ፕሮሰስ ካመጣው ኢነርጂ ማለት ኦኬ አጠር ስናደርገው ፋይለም እንግዲህ ፉድ ሲንተሳይዝ የሚደረግበት ኤሪያ አለ ያ ማለት ሊፉ ነው ሊፉ ላይ የሚዘጋጀው ወይም ቅጠሉ ላይ የሚዘጋጀው ምግብ አንደኛ ለዩቲላይዜሽን ወይም ፕላንቱ መጠቀም ሲፈልግ ወደሚጠቀምበት ኤሪያ ይዞት ይሄዳል ሁለተኛ ደግሞ የተሰራው ነው የሚተዘጋጀውን ፉድ ወደ ስቶሬጅ ኤሪያ ወደ ግንዱ ሊሆን ይችላል ወደ ቅጠሉ ሊሆን ይችላል ኦር ወደ ስሩ ሊሆን ይችላል ወደ ዘሩ ሊሆን ይችላል ወደ ፍሬው ሊሆን ይችላል ይዞት ይጓዛል ማለት ነው በሚጓዝበት ጊዜ ምን ይጠቀማል ብለናል ኢነርጂ ከተጠቀመ ደግሞ አክቲቭ ትራንስፖርት ነው ማለት ነው በዛ ምክንያት ትራንስሎኬሽን ይካሄዳል ማለት ነው ኦኬ ስለዚህ በአጠቃላይ እዚህ ጋር ያለው ኮንሰፕት ይሄንን ነው የሚመስለው ማለት ነው በሚቀጥለው ሪስፖንሲቭ ፕላንት ከሚለው ጀምሮ በቀጣይ ክፍል የምንመማር ይሆናል ማለት ነው የዛሬው ክላስ ይሄን ይመስላል እስካሁን ድረስ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁንም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ በሚቀጥለው ክፍል እስከምንገናኝ በእያላችሁበት ሰላማችሁ ይብዛ መልካም ጊዜ